ውድና የተከበራችሁ የፕራክቲስ እንግሊዝኛ የዩቲዩብ ቻናል ቤተሰቦች እንደምን ቆይታችኋል? በዛሬው ቪዲዮአችን እንደወትሮ በጣም ለእንግሊዝኛ በተለይ ለስፖክን እንግሊዝኛ በጣም እድገት ትልቅ ሚና ያለውን የሌሰን ክፍል ይዤላችሁ ቀርቤያለሁ። ለቻናሉ አዲስ ሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ ላይክ ኮሜንት ማድረጋችሁን አትርሱ። ቀጥታ እንግዲህ ወደ ትምህርታችን እንገባለን ማለት ነው። እነዚህ ዴይሊ ሩቲንስ በመባል ይታወቃሉ። የዕለት-ተዕለት ተግባራት ናቸው። ሁላችንም በሚባል ሁኔታ ሁሌም እንደ ልምድ የምናከናውናቸው ወይም ደግሞ የህይወታችን አንዱ ክፍል ሆነው በዕለት-ተዕለት የምናደርጋቸው እንቅስቃሴዎች ወይም ተግባራት ናቸው። ከመኝታ እስከ ስራ ቦታ አብዛኛው ሰው ማለት በሚቻል ሁኔታ የሚሰራቸው እንቅስቃሴዎች ዴይሊ ሩቲንስ የሚባሉት ከመጀመሪያ እስከ መጨረሻ የተዳሰሰበት ስለሆነ በጣም አጠር ግልጽ ባለ ሁኔታ የተዳሰሰበት ስለሆነ ከቪዲዮ መጀመሪያ እስከ መጨረሻ እንድትከታተሉት በአክብሮትና በትህትና ጠይቃላችሁ። talk about all your daily routines confidently ይጀምራል ማለት ነው። I wake up at 12 o'clock ከጠዋቱ 12 ሰዓት ከእንቅልፍ እነቃለሁ። ወይም ብዙ አማራጮች አሉን ይሄን ለማለት I get up at ወይም around 6:30 I get out of bed at or around 6:30 or I roll out of bed at or around 6:30 ከጠዋቱ 12 ሰዓት ተኩል ከእንቅልፍ እነቃለሁ። I turn off my alarm የማንቂያ ደወሉን አጠፋለሁኝ። ከእንቅልፋችሁ የቀሰቀሳችሁን ማለት ነው። የስልካችሁ አላርም ሊሆን ይችላል። I open or I pull back the curtain to let the sun in. Or I open the blinds. መጋረጃዎችን እከፋፍታለሁኝ። I open or I close the windows. መስኮቶችን እከፋፍታለሁኝ ወይም መስኮቶችን በሮቹን እዘጋጋለሁኝ። I make my bed or I make the bed. አልጋዬን አነጣጥፋለሁኝ። I stretch or I do some stretching. Some stretches ሰውነቴን አፍታታለሁኝ ወይም የጠዋት ስፖርት እሰራለሁኝ። I meditate or I do some meditation. ጥልቅ ማሰላሰል አደርጋለሁ። I do some light exercise. I do some breathing exercise. ትንሽ የአካል ብቃት እንቅስቃሴ አደርጋለሁ። አንዳንድ የመተንፈስ ልምምድ አደርጋለሁ። I work out or I go to the gym. ስፖርት እሰራለሁኝ። I do my morning workout. የጠዋት የአካል ብቃት እንቅስቃሴ አደርጋለሁ። I check my phone or email or messages or I check my texts. ስልኬን፣ ኢሜል፣ መልእክቶችን፣ ጽሁፍ፣ መረጃ ወይም መልእክት ሜሴጅ ካለኝ አረጋግጣለሁ፣ ቼክ አደርጋለሁ። I go to the bathroom. ወደ መጸዳጃ ቤት እሄዳለሁ። I wash my face. ፊቴን እታጠባለሁ ወይም I splash some water on my face or I wash up. ፊቴን እታጠባለሁ። I moisturize እቀባባለሁ ወይም ለስለስ ያሉ ነገሮችን ያው ለሰውነቴ ከሻወር በኋላ እጠቀማለሁ ማለት ነው። I moisturize እንላለን። I wash my hands. እጆቼን እታጠባለሁኝ። I take or I have a shower. ሻወር ወስዳለሁ። I dry myself off. አደራርቃለሁ ማለት ነው። I dry my hair. ፀጉሬን አደራርቃለሁ። I put on my makeup. እቀባባለሁ ወይም ሜካፕ እጠቀማለሁ። I brush my teeth. ጥርሴን እፍቃለሁ። I floss my teeth. ጥርሶቼን አጸዳለሁኝ። I brush my hair or I comb my hair. ፀጉሬን አበጥራለሁ። I get dressed. I put on my clothes. ማለትም እንችላለን ልብሴን እለብሳለሁ። I get myself ready for the day. ለቀኑ እንቅስቃሴ ራሴን አዘጋጃለሁ። I go downstairs. ያው downstairs ከላይ ፎቅ በሆነ ቤት ላይ ከላይ ወደ ታች ወይም ደረጃዎችን መውረድ ማለት ነው። I go upstairs. ወደ ላይ ደግሞ ደረጃዎችን መውጣት እንደማለት ነው። I go to the kitchen. ኩሽና እሄዳለሁ። በአጭሩ ጉድ ጉድ እላለሁ፣ እዚህ እዚያ አሯሯጣለሁ ወይም ደግሞ ያው ወደ ላይ ወደ ታች እላለሁ። I put the kettle on for tea or coffee. ቡና እጥዳለሁ። I turn the kettle on ወይም ቡና አፈላለሁ።
I put the kettle on for tea or coffee or I turn the kettle on በማለት መግለጽ እንችላለን። I turn on the radio ሬዲዮ እከፍታለሁ። I listen to the radio ሬዲዮ አዳምጣለሁ። I listen to podcast I listen to some music I listen to an audiobook I listen to the podcast አዳምጣለሁ። I listen to some music ሙዚቃ አዳምጣለሁ። I listen to an audiobook ኦዲዮ መጽሐፍ አዳምጣለሁ። I turn on the TV ቴሌቪዥኑን አበራለሁ ወይም ቴሌቪዥን እከፍታለሁ። I prepare breakfast for my family ቁርስ አዘጋጃለሁ። I have or I eat my breakfast ቁርሴን እበላለሁ። I call my mom, dad or other significant person እናቴን አባቴን ወይም ቤተሰቦቼን እደውላለሁ እጠራለሁ ለቁርስ ሊሆን ይችላል። I prepare my lunch for the day for work ምሳዬን አዘጋጃለሁ ወደ ስራ ለመሄድ። I prepare my kids lunches የልጆቼን ምሳ አዘጋጃለሁ። I pack my lunch ምሳዬን እቋጥራለሁ። I pack my stuff እቃዬን ወይም ጓዜን እሸከማለሁ ወይም ዝግጁ አደርጋለሁ። ባግ ወርክ ባግ ባክባክ ከጀርባ የምንይዛት ቦርሳ ማለት ነው። ብሪፍ ኬዝ ወይም እጅ ላይ የምናንጠለጥለው ቦርሳ ወይም ሻንጣ። I put on my shoes ጫማዬን አደርጋለሁ ወይም እለብሳለሁ። I put on my jacket ጃኬቴን እለብሳለሁ። I put my stuff on to leave the house እቃዎቼን ዝግጁ አደርጋለሁ ከቤት ለመውጣት። I go to work school ወደ ስራ ወይም ወደ ትምህርት ቤት እሄዳለሁ። I head off to work or school ማለትም ይችላል እዚህ ጋር ወደ ስራ ወይም ወደ ትምህርት ቤት እሄዳለሁ። I head out to work or I head out to school ማለትም ይችላል ወደ ስራ ወይም ወደ ትምህርት ቤት እሄዳለሁ ማነው ይሁሉ። I leave the houses at 7:30 or around 7:30 7 ሰዓት ተኩል ወይም 1 ሰዓት ተኩል አካባቢ ከቤት እወጣለሁ። I drop off my kids son daughter at school ልጆቼን ትምህርት ቤት ላይ አደርሳለሁ። I drop off my kids son daughter at the bus stop ወይም ወደ መናኸሪያ አደርሳቸዋለሁ። I walk or I drive to work ወደ ስራ እሄዳለሁ ወይም ወደ ስራ እነዳለሁ በመኪና ከሆነ የምትሄዱት I drive to work ትላላችሁ። I take or I drive my car to work ማለት ይችላል it's possible. I go to work on foot ወደ ስራ እሄዳለሁ በእግሬ እራመዳለሁ። I go to work by car, bus, train, subway, etc. በታክሲ ወደ ስራ እሄዳለሁ። I walk to the bus stop ወደ አውቶቡስ ተራ ወይም ታክሲ ተራ ወይም መናኸሪያ እሄዳለሁ። I get to work at around 8:30 or 2:30. I catch the bus or train at around 7:50 the same አውቶቡስ or ባቡር 1 ሰዓት ከ50 አካባቢ ይይዛለሁ። I get to work at or I get to work around 8:30 2 ሰዓት ተኩል አካባቢ ስራ እገባለሁ። I arrive at work at or around 8:30 2 ሰዓት ተኩል አካባቢ ስራ እገባለሁ ማለት ነው። Okay. I start work at 8:45 ስራ የምጀምረው 2 ሰዓት ከ45 አካባቢ ነው። ወደ ስራ ገብተን ስራ ጀመርን ማለት ነው። I work from 8:45 until noon ከ2 ሰዓት ከ45 እስከ እኩለ ቀን እሰራለሁ። I take or I have my lunch break I go for lunch I go on my lunch break I have lunch ማለት እንችላለን። ግን ይህ ሁሉ የምሳ እረፍቴን እወስዳለሁ ምሳ እወጣለሁ ማለት ነው። I go out for lunch at noon ምሳ ለመብላት ወደ እኩለ ቀን አካባቢ እወጣለሁ። I go back to work ወደ ስራ እመለሳለሁ ከምሳ። I work from noon until 4 p.m. ከቀትር በኋላ እስከ ምሽቱ 4 ሰዓት እሰራለሁ። I finish work around 4 o'clock or I stop working at 4 o'clock ከስራ መውጣው 4 ሰዓት አካባቢ ነው። ስራ ማቆመው 4 ሰዓት አካባቢ ነው ማለት ነው። I leave the office or I leave a store, building, factory, restaurant, etc. at around 4 ከቢሮ መውጣው ወይም ከስራ ቦታ መውጣው 4 ሰዓት አካባቢ ነው። I do some groceries. I go grocery shopping. I pick up some groceries. I go to the grocery store. አንድ ናቸው ኤክስፕሬሽን ናቸው። ምን ማለት ነው? አንዳንድ ግሮሰሪዎችን እሰራለሁ ወይም አንዳንድ ትንሽ ሱቆች እሰራለሁ።
ወይም አንዳንድ ነገሮች እሸጣለሁ ከስራ በኋላ። I get home at 5 o'clock 5 ሰዓት አካባቢ ወደ ቤት እመለሳለሁ። I come back home around 5 o'clock possible 5 ሰዓት አካባቢ ወደ ቤት እመለሳለሁ። I pick up my kids son daughter from school ልጆችን ወይም ልጄን ወይም ሴት ልጄን ከትምህርት ቤት እወስዳለሁ። I make or cook dinner I prepare dinner እራት እሰራለሁ ወይም እራት አበስላለሁ እራት አዘጋጃለሁ። I have or I dinner with my family እራት እበላለሁ ከቤተሰቦቼ ጋር በመሆን። I do or I wash the dishes ሳህኖቹን አጣጥባለሁ። I do the laundry or I fold the laundry I put the laundry away የልብስ ማጠቢያውን እሰራለሁ። I clean up the kitchen ኩሽናውን አጸዳለሁ። I do some house cleaning ቤቱን አጸዳዳለሁ። I take out the garbage recycling compost ቆሻሻውን አስወግዳለሁ ወይም ቆሻሻዎቹን ሰብስቤ በአንድ አወጣለሁ። I go for a walk I take a walk አደርጋለሁ ትንሽ የእግር ጉዞ አደርጋለሁኝ። I go for a run I go for a jog I go jogging I go for a run ቀለል ያለ ሩጫ አደርጋለሁ አካባቢ ላይ ማለት ነው። I go for a jog ዱብ ትንሽ እሰራለሁ። I go jogging ማለትም እንችላለን ትንሽ ዱብ ሶምሶማ እሰራለሁ ማለት ነው። ወይም የጠዋት ሩጫ አደርጋለሁ ማለት ነው ቀለል ያለ። I play with my kids ከዛ ከልጆቼ ጋር እጫወታለሁ። I play with my son ወይም ከወንድ ልጄ ጋር። I play with my daughter ከሴት ልጄ ጋር ትንሽ እጫወታለሁ ጊዜ አሳልፋለሁ ማለት ነው። ወይም I play with my pets pet የቤት እንስሳዎች ናቸው። ከውሻዬ ጋር ወይም ከድመቴ ጋር እጫወታለሁ pet I play with my pet I practice English or I study English እንግሊዝኛን እለማመዳለሁ እንግሊዝኛን አጠናለሁ። I work on my computer or laptop I do some work on my computer or laptop possible to say either of the expressions በኮምፒውተሬ ላፕቶፔ ላይ አንዳንድ ስራዎች እሰራለሁ። I spend time with my family ከቤተሰቤ ወይም ከልጆቼ ጋር ወይም ከቤት እንስሳዬ ጋር ጥሩን ጊዜ ወይም የተወሰነ ጊዜን አሳልፋለሁ። I do my homework የቤት ስራዬን እሰራለሁ። I call my friends family etc ለጓደኞቼ ለቤተሰቤ ወዘተ እደውላለሁ እጠይቃለሁ ማለት ነው። I play around on my phone ስልኬን እጎረጉራለሁ ስልኬን አያለሁ ወይም እጠቀማለሁ ማለት ነው። I watch ቲቪን እመለከታለሁ። I relax on the couch ሶፋ ላይ እዝናናለሁ ትንሽ። I read a book I read a book on my e-reader Kindle Kobo etc መጽሐፍ አነባለሁ። I do some exercise የአካል ብቃት እንቅስቃሴ አደርጋለሁ። I go to my friend's house ጓደኞቼ ቤት እሄዳለሁ። I take a shower ወይም ደግሞ ሰውነቴን ታጠባለሁ። I brush my teeth ጥርሴን እፈቃለሁ። I put on my pajamas ፒጃማዬን እለብሳለሁ። I get ready for bed ለመኝታ እዘጋጃለሁ። የቀን ስራዎቹ እየተጠናቀቁ ስለሆነ I close the curtains መጋረጃዎችን እዘጋጋለሁ። I close the window መስኮቶችን እዘጋጋለሁ። I go to bed around 10 p.m ከምሽቱ 4 ሰዓት አካባቢ ወደ መኝታ እሄዳለሁ። I read in bed until I fall asleep እንቅልፍ እስኪወስደኝ ድረስ አልጋ ላይ የተወሰኑ የታሪክ መጽሐፍቶች የተለያዩ መጽሐፍቶችን አነባለሁ። I set my alarm if necessary ከዛ አላርሜን እሞላለሁ ወይም ደግሞ I set my alarm ማለት የማንቂያ ደወሌን ዝግጁ አደርጋለሁ ስልኬ ላይ እሞላለሁ ማለት ነው። ሰዓቱን አስተካክላለሁ። I fall asleep around 10:30 በ4 ሰዓት ተኩል አካባቢ እተኛለሁ።